በድጋሚ እንዴት ናችሁ? ስራሴ ደህንነት ከመናገሬ በፊት እዚያ ሀገር የተፈጸመ አንድ ታሪክ ልንገራችሁ። ሶስት ጓደኛሞች በአንድ ሰፈር ውስጥ ተወልደው እድሜያቸው ለትምህርት ሲደርስ ታፍነው ማለቴ ታፍሰው ወደ ጦር ሜዳ ይሄዳሉ። ጦርነቱ ሲጠናቀቅ እንደመታደል ሆኖ ሶስቱም ጓደኛሞች በህይወት ተረፉ። እንዳለመታደል ሆኖ ሶስተኛው የተቀበረ ፈንጅ ፈንድቶ ከወገቡ በታች ያለውን የሰውነቱን ክፍል ነጠቀው። በመጨረሻ ሁለቱ ጓደኛሞች ወደ ትውልድ መንደራቸው ሲመለሱ ሶስተኛውን ጓደኛቸውን ላያያዝ እንዲያመች በባልዲ አድርገው ይዘውት መጡ። የመንደሪያቸው መግቢያ ላይ ሲደርሱ ህዝቡ ግልብጥ ብሎ ወጥቶ ተቀበላቸው። ሁለቱ ጓደኛሞች በህዝቡ ፊት ቆመው ያሳለፉትን መከራ የሚገልጹበት ቃላት ተው ሲተያዩ ባልዲ ውስጥ ያለው ሰውዬ ወገን በመጠኑም ቢሆን ተርፈናል ብሎ ቀወጠው። እውነቴን ነው ብላችሁ ይሄ ሰውዬ የሚያነቃቃኝን ያክል ማንም ሰው ያነቃቃኝ። እኔም ዘወትር ማለዳ ከእንቅልፌ እንደተነሳሁ የሙሉ ቦዲ ቼክ አፓረጋለሁ። ማለትም ደረቴን፣ ክንዴን፣ ሆዴን እዳብሳለሁ። አሃ የድሽቃ ጥይት አላገኘኝም። ከእምብርቴ በታች የሚገኘው ሁሉ እዳብሳለሁ። ሁሉም በቦታው አለ። አተኛኘቴም ኖርማል ነው። ለዘር እንዳስቀመጡት በቆሎ ዘቅዝቆ አልሰቀሉኝም። ከዚያ መስኮቴን ከፍትና ወገን ከመጠን በላይ ተርፈናል ብዬ ቀውጠዋለሁ። ኑሮ አመላችንን የሌለ እየዘወረው ነው። በቀደም ወክ እያደረኩ መንገዱ ዳር አንድ ትንሽ ልጅ ሚዛን ይዞ ቁጭ ብሏል እና የሆነ ሰውዬ ከፊቱ ሲያልፍ ባባዬ ተመዘን አለው። ሰውየው ምን በልተን እንመዘን ብሎ ጮኸበት። የመጨረሻ ነቀለው። የልጁ ምን ያደርግህ? ለምን ኮብልስቶን በማርማላት ታቀበት አትበላም ብትፈልግ? ልብ ካለ ሄደህ እዛ ከብርሃኑ ጁላ ጋር አትሳፈትም ብዬ በጠረባ ላነጥፈው አሰቡ። ግን ምኑን በልቼ ላነጥፈው? የዘንድሮ በየአይነቱ እንኳን ለድብድብ ለስድብ የሚሆን አቅም አይሰጥም። ዘንድሮ ያልኩት ወድጄ አይደለም። ድሮ በየአይነቱ ስናዝ የአይነቱ ብዛት እንጀራውን ስለሚሸፍነው ወጥ በድርድር እናስቀንስ ነበር። ያኔ ምግቡ የፕሮቲንና የቪታሚን ምንጭ ብቻ አልነበረም። በልተን ሂሳብ መክፈል ሲያቅተን የሚወርድብንን ዱላ መቋቋም የሚያስችል ለየት ያለ ንጥረ ነገር ሁሉ ነበረው። ዛሬ በየአይነቱ አዛለሁ። ሶስት አይነት ያመጡልኛል። ማለትም አንድ ጭልፋ ፓስታ፣ አንድ ማንኪያ ሽሮ፣ አንድ ስንግ ሳይሆን ስንጥቅ ቃሪያ ያመጡልኛል። ለማስጀመሪያ ብለው የተቀሸበ ሰናፍጭ ያቀርቡልሃል። ሰናፍጩን ተምተም አድርገህ ስትነፋው ማጅራቱ እንደተመታ ሰው ለሁለት ደቂቃ ያክል ብዥ ይልብሃል። ሶስት አይነቱን 13 አይነት አርጎ ያሳያል። አሁን አንድ እንቁላል 13 ብር መግባት ነበረበት። What is going on? ዶሮ በአገሩ የለም እንዳልል በቅጡ ሳይነጋጋ ነጠላ ዜማ የሚለቀው ዶሮ ስፍር ቁጥር የለውም። ችግሩ ምንድን ነው? ኤንፎራ ተዘግቷል ወይስ ያውራ ዶሮ ስንፈተ ወሲብ ገብቷል? አንዳንዴ ሳስበው እንቁላል የሚለውን ስያሜ ለመጀመሪያ ጊዜ የፈጠረው ሰውዬ እንቁ የሚል ቃል ማስገባቱ ወደፊት የሚመጣው ነገር ቀድሞ ታይቶት መሆን አለበት። በቀደም ሰፈራችን የሚገኝ ሱቅ ሄድኩና ጀለስ
جلس تنانت لفرفر ماسكيج عيمتون يلوز فري متاكل انكول على قزي تشنبر ستككال متأنو عبتا في جمر على بيجي استبك شراش عسكوال على قنية وباتم إيجتك هاري على لون اقر من دنو عالوكوت باك باس راسوس بري عندي شبرات جك جكي بركة تادرقا قزته اندلو تري دقاق مكموكر عسكوالون باندو انكول على استاقنية والله አንዳንዴ የኑሮ መወደድና የምርቱ መቀንጨር ሳስብ ወደ ድሮ ተሰደድ ተሰደድ የሚል ስሜት ይመጣብኛል። አቤት የድሮ እንቁላል፣ አቤት የድሮ ዶሮ፣ አቤት የድሮ በግ ስል ራሴን አገኘዋለሁ። ይገርማቸዋል ማትሪክ የመጣልኝ ጊዜ አባቴ የደስደስ በ50 ብር የገዛው በግ እስክሞት ድረስ አይረሳኝም። ግዝፈቱን ምን በየ ገልጸዋለሁ። የበግ ለምድ የለበሰ የወፍጮ ቤት አህያ እንጂ በግ ነው ለማለት ይከብደኛል። ቃንዱ ራሱ እንዲህ ሆኖ የሃይገር ባስን ስፖኪ ሆኖም ይመስለው። ትዝ ይለኛል አባዬ የበጉን ወገብ ሲለካው ነጋዴው ወገቡ ስለተጎዳ ወገቡን ባይነኩት ጥሩ ነው አለው። አባዬ ምን ነው ወገቡን በዱላ መታችሁት ነው ሲለው አይ አለ ነጋዴው ላቱ በጣም ስለከበደው የዲስክ መንሽራተ ተገጥሞት ነው። በመታረጃው ሰዓት በጉ በገመድ ቢጎተት በመጫኛ ቢጠለፍ ንቅንቅ አለላለ። በመጨረሻ አባቴ ልክ የስፔን ወይፈን ታጋዮች እንደሚያደርጉት የጃኑን ቀለም ለበጉ ያሳየ ሲያበሳጨውና ሲያንከራተተው ከቆየ በኋላ ከግርግዳ ጋር አላትሞ ጥሎ ባረከው። አባዬ በጉን አርዶ ቆዳውን ሊገፈው ሲሞክር እናቴ ውዴ አለችው ውዴ ጮማው አይነህ ላይ እንዳይፈልቅብህ የብየዳ መነጽርህን አድርግ። ስለውድነት ከተነሳ አንድ ላይቀር አንድ ገጠመ ላካፍላችሁ። በከተማችን አንድ በጣም ዘናጭ ሬስቶራንት አለ። ውድ ከመሆኑ የተነሳ ባለቤቱ ራሱ ደፍሮ አይበላበትም። ደንበኞች በአመት አንዴ የልደት ቀናቸውን ለማክበር የሚበሉበት ነው። እኔ ግን ብታምኑም ባታምኑም በሳምንት ቢያንስ 2 ቀን ጎራላለሁ። ከዚያ አስተናጋጁ ያቀረበልኝን የምግብ ዝርዝር ዋጋ እንደ መርዶ ደብዳቤ በትካዜ እያነበብኩ ለረጅም ጊዜ እቀመጣለሁ። አስተናጋጁ ምን ላምጣልህ ወንድም ይለኛል። እስቲ መጀመሪያ ውሃ በሎሚ አምጣልኝ ይለዋለሁ። አስተናጋጁ መጀመሪያ የሚለውን ቃል መነሻ በማድረግ ቀጥሎ የሆነ ከበድ ያለ ምግብ ያዛል ብሎ ሰፍ ብሎ ይጠብቀኛል። እኔ ውሃ በሎሚን ፉት ይያልሁ ለአራት ሰዓት ያክል ጎለታለሁ። አስተናጋጁ ቀስ በቀስ እንደ ደንበኛ ሳይሆን እንደ ደመኛ ይቆጥረኝ ነበር። አንድ ቀን ከተጎለትኩበት ፊት ለፊት ካለው ወንበር ላይ ከፍቅረኛው ጋር የተቀመጠ ተስተናጋጅ ወንድም እንብላ አለኝ። በጣም ገረመኝ። እንብላ የሚለው ቃል እናቸንፋለን እንደሚለው ቃል ያገልግሎት ዘመኑን የጨረሰ ነበር የመሰለኝ። በዚህ ዘመን ውስጥ እንዲህ ያለ ሬስቶራንት ውስጥ አንድ ሰው እንብላ ካለህ ይሄ ነገር ግብዣ ነው ወይስ ፕራንክ ነው ብለመጠራጠር አይቀርም። ወደ ምግቡ ተመለከቱ። ፍቅረኛሞች ያዘዙት የጎድን ጥብስ ነው። አሃ አሁን ነገሩ ግልጽ ሆነልኝ። ጀለስ እንብላ ከመአለቱ በፊት ስጋ እንደማልበላ በቂ መረጃ ሰብስቧል ማለት ነው። ያለምንም ኪሳራ በፍቅረኛው ፊት ለጋስ መስሎ ለመታየት እየሞከረ መሆኑ ገባኝ። በሌላ አነጋገር ጎድን ጥብሱን ሳያስበላ የቺኩን አንጀት ሊበላ ፈልጓል ማለት ነው። የተባረከ ይሁን ስጋ አልበላም ማለት ነው። ወይታድለህ አለች ልጅቷ። ምን አለ እሱን ብትመክርልኝ። ስጋ በጣም ይወዳል አልኳት። ይወዳል አይገልጸውም። የቄራ መኪና በለው።
ሰውየው በጣም ተናደደ። ሴትዮዋ ቀጠለች። ስጋ ለመብላት ቶሎ እንደማያስረጅ ሰምቻለሁ። ስንት አመት ነው አለች። 43 አመቴ ነው አለሁ። አይገርምም አለች ልጅቷ ወደ ሰውየው ዞራ። አሁን የ43 አመት ሰው ይመስላል? በፍጹም የ53 አመት ነው የሚመስለው። ሰውየው በቀላሉ ሊፋታኝ አልቻለም። እኔ ምልህ ሲል ቀጠለ። አቤት። ሁሌ አትክልትና ጥራጥሬ ነው የምትበለው? አዎ። ምን ነው እንደ ከብትበትና ፋንድያ ለመጣል ነው ወይስ ሌላ አላማ አለ? ስሙኝማ፣ የኑሮ መክፋት ጸባያችንን ያከፋ የመወዳደስ ባህላችንንም እየረበሸው። ባለፈው አመሻሹ ላይ ቦሌ መንገድ ዳር ቆሜ አላፊው አግዳሚውን እያየሁ ነበር። ለነገሩ እነት ለመናገር ሴቶችን ብቻ እየመረጥኩ ነበር የማየው። አብይ አህመድ ቢያልፍ ቀና ብያለሁ። ሼህ አላሙዲ ቢያልፍ ቀና ብያለሁ። ሼፍ ዮሐንስ ምን የመሰለ መክተፊያ አንጠልጥሎ ቢያልፍ አላየው። ቴዲ አፍሮ ቢያልፍ ራሱ አላየው። ሮፍናን ቢያልፍ ሮፍናን እንኳን ትንሽ ስለሚያምታታ ቀና ብዬ ላየው እችላለሁ። እኔ ከቆምኩበት ትንሽ አለፍ ብሎ ሁለት ጎረምሶች ቆመው አላፊ ሴቶችን ይለክፋሉ። አንዲት ሴት በፊታችን ስታልፍ አንደኛው ፊትሽ ጠቃጠቆ አለው። ጠቃጠቆ ለሙዝ እንጂ ለሴት አይነፋም። ፊቱን ዞር ብዬ አየሁት። ወይኔ ፊቱ! ፊቱ ድንበር ላይ ቢቀመጥ ብቻውን የውጭ ወራሪ ይመልሳል። ሌላ ሴት አለፈች። አለባበስሽን አስተካኪ፣ አገር አታሰድቢ አለ ሁለተኛው። አለባበሱን አየሁት። ሱሪው እንደ ብሔራዊ ሀዘን ባንዲራ ዝቅ ብሎ ይውለበለባል። እጅግ አዘንሁ። እንዲህ ባሉ ብሽቅ ወንዶች ምክንያት ጠቅላላው የአበሻ ወንድ መጠመዱ አሳዘነኝ። በዚህ ሀገር ላይ ጥሩ ጥሩ ወንዶች መኖራቸውን ማሳየት ፈለግኩ። ለጊዜው እኔ ራሴ ጥሩ ወንዶችን ወክዬ የሆነ ነገር ማድረግ እንዳለብኝ ተሰማኝ። ቀጥላ በፊቴ የምታልፈውን ሴት ጠብቄ እልል ያለ ውዳሴ ላቀርብላት ወሰንሁ። የኔ እመቤት ፊትሽ እንደ ምስራቅ ብርሃን ያመርታል እላታለሁ። ስለ ውበት ከማወደሴ በፊት እኔ ራሴ መዋቤን ማረጋገጥ አለብኝ። ራሴን አየሁት። አረንጓዴ ቲሸርት ለብሻለሁ። ቅጠልያ ሱሪ ታጥቄያለሁ። ከጫማዬ ጋር ማች የሚያደርግ የስልክ እንጨት ተደግፌያለሁ። በአጠቃላይ ዝንጥ ብያለሁ። ቅድም ፊትሽ ጠቃጠቆ አለበት የተባለችዋ ሴት ስትመለስ አየኋት። በአጠገቤ እያለች ስታልፍ ስል ዞር ብላ አይታኝ፣ እንዴ በውቄ በሰላም ነው? የኮባ ጠመንጃ መስልሃል። ሌላው በዚህ ዘመን ክፉኛ እያሳሰበኝ የመጣው ዝርፊያው ነው። ከ1-4 ዓመት በፊት እዚህ ሀገር ስፖኪዮ ነበር የሚሰረቀው። አሁን ሙሉ መኪናውን ይሰርቁና ስፖኪዮን ለማስተዛዘኛ ጥለውት ይሄዳሉ። ባለፈው በእኔ በራሴ የደረሰውን ልንገራችሁ። የሆነ ክለብ ስዝናና መሸውና በጊዜ ልግባ ብዬ ከምሽቱ 6 ሰዓት አካባቢ ወደ ቤቴ ወክ ማድረግ ጀመሩ። እዚህ በአምቢስ ጋር ሰማይ በለው ድልድይ ላይ ስደርስ ሁለት ጠብደል ጎረምሶች ከፊት ለፊት የቆሙ ፌሮና ገመድ ይዘዋል። እኔ ምንም አልጠረጠርሁም።
ድልድዩን የሚጠግኑ የቀንተሬት ሰራተኞች ነው መሰለኝ። አንደኛው ጠጋለኝና ዲያስፖራው ዶላር ይዛል አለኝ። አዎ በስንት ዘረዝሩኛላችሁ? ሁለቱም በጣም ሳቁ። በሳቅ መድከማቸውን ቼክ አደረኩ። በኋላ በጠረባ አንጥፊያቸው ጉዞዬን ቀጠሉ። የዲያስፖራ ነገር ሲነሳ አሜሪካን ሀገር ፔንሲልቬኒያ በተባለ ጠቅላይ ግዛት ፒትስበርግ በመትባል ከተማ ለሁለት ዓመት ያህል ኖሬያለሁ። አገሩ በሚያስፈራ መንገድ ጭር ያለ ነው። ፈረንጆች የመኪና ጥሩምባ አይነፉም። ሌላ የሚነፉት ብዙ ነገር አላቸው። እንዲያውም በፈረንጅ መኪና ውስጥ የማይገኝ ሁለት ነገር ቢኖር ክላክስና ጥቅስ ነው። አንዳንዴ ጸጥታው በጣም ሲያስፈራኝ ድምጽ ፍለጋ 1 ኪሎ ሜትር ያክል ከመኖርበት ሰፈር ርቄ ሄዳለሁ። በትልልቅ ጎዳናዎች ዳር ቼስታ ሙዚቀኞች የሙዚቃ መሳሪያ እየተጫወቱ ሳንቲም ይለቅማሉ። እኔም ደና የሸቀልኩ ቀን ከሆነ ለአንዳንዶች እየሸለምኩ አልፋለሁ። ሽልማቴ ደረጃ አለው። ለፒያኖ $10፣ ለቫዮሊን $5፣ ለሳንዱቅ ጊታር ማለት ለቦክስ ጊታር ማለት ነው $1። ይሄ ደግሞ ምን ነበር? ይሄ እንኳን ወናፍ የሚመስለው ይሄ እንኳን ፍሬው ኃይሉ የሚባለውን ዘፋኝ አጉቶ የገደለው አኮርዲዮን ለአኮርዲዮን ስሙኒ አሜሪካ ነገር ስሙኒ ዛሬ ድረስ ያገለግላል። አንድ ቀን የሆነ ሽማግሌ ፈረንጅ በፒያኖ የሙላቱ አስታጥቄን ሙዚቃ በጣም ኢሞሽናል ሆኖ የአገሬ ናፍቆት ለሙላቱ አስታጥቂ ያለኝ አድናቆትና ለዚህ ፈረንጅ ያለኝ አዘኔታ ተደማምሮ በጣም ስሜታዊ ያደረገኝ $100ን መሽለቅ አድርጌ ግንባሩ ላይ ለመርግለት ከፈለኩ በኋላ በ48 እንዳይከሰይ በመስጋት ፒያኖ ላይ ጣልኩለት። ሽማግሌው ፈረንጅ $100ን ሲመለከት በጣም ከመደናገጡ የተነሳ ለጥቂት ሰከንዶች ዜማው ጠፋበት። ሳያስበው የእርጋ ዱባ ለመጫወት ጀመረ። አመስግኘው መንገዴን ከቀጠልኩ በኋላ ራሱ ሊፋታይ ነው ፒያኖን በሲኖ ትራክ አስጭኖ እየተከተለ ተጫወተል። ወደ አገር ቤት እንደተመለስኩ ለለምደው ያልቻልኩት ነገር ቢኖር የድምጽ በክለት ነው። በተለይ የመንገድ ዳር ማስተዋቂያና ስብከት አልበዛም። ሰዎች እምነታቸውን በአደባባይ የማስተዋወቅ መብት አላቸው። ከስብከት ጋር ችግር የለብኝም። ግን አንዳንድ ሰዎች ወደ አደባባይ የሚያወጣቸው የእምነት ፍቅር አይመስለኝም። የገዛ ድምጻቸውን በማይክ የመስማት ፍቅር ይመስለኛል። በቀደም እዚህ መገናኛ በሚገኝ አንድ አውቶቡስ ማቆሚያ ላይ ከሌሎች መንገደኞች ጋር ጠጋ ብዬ ቆሚያለሁ። አንድ ሰውዬ ፍሪጅ የሚያክል ሞንታርቦ ከፊታችን ጠምዶ ሲያበቃ የሐዋርያት ሥራ ምዕራፍ 2 ብሎ ሲጀምር አንዱ ወንድማችን ይወለ እዚህ ያለነው ሁሉ ቀደም ብለን ጌታን ተቀበለናል። የድሮ ጴንጤዎች ነን። አሁን ራሱ እዚህ የቆምነው ወደ መካነ ኢየሱስ የሚወስድ አውቶቡስ ለመጠበቅ ነው። ሰውየው ሞንታርቦውን እየጎተተ ገለል ይላል ብዬ ስጠብቅ አይጥና በረሩ አስቸግሮታል። አይጥና በረሩ አስቸግሮታል። እንግዲያውስ ባንድ ድንጋይ ሁለት አምፖል እንዲሉ ሁለቱን ባንድ የሚያጠፋ መድኃኒት ተዘጋጅቶለታል። በመጀመሪያ አይጡን በመድኃኒት ይገድሉታል። ከዚያ የአይጡን ሬሳ ጠረን መቋቋም ያቃታቸው በረሮች ቤቱን ጥለው ይሄዱለታል። እመለሳለሁ። አመሰግናለሁ።